በምዕራብ ኢትዮጵያ የምትገኘው የጋምቤላ ክልል በትላንትናው ዕለት ባልተለመደ መልኩ የአሸባሪው የኦነክሽንና ራሱን የጋምቤላ ነጻ አውጪ ግንባር ብሎ በሚጠራው የጥፋት ኃይሎች የጥቃት ኢላማ ሆና አሳልፋለች። ከአዲስ አበባ ከተማ በወፍ በረር 466 ኪሎ ሜትር ወይም 289 ማይል ርቀት የምትገኘው ኢትዮጵያን ከደቡብ ሱዳን የምታዋስነው ወደ 435000 በላይ ህዝብ ያላት የኖኤር የአኝዋክ የአማራም የኦሮሞ የማጂንግ የከፊቾና ሌሎችም ብሔሮች እንደ ቀደም ተከተላቸው በብዛት የሚገኙባት የአንጻራዊ የሰላምና የአብሮነት ተምሳሌት ክልል የሆነችው ጋምቤላ በትላንትናው ዕለትም በአካባቢው የሰዓት አቆጣጠር ከጠዋቱ 12 ሰዓት ላይ የጥፋት ኃይሎቹ ያደረሱት ጥቃት ለጊዜው በሰው ህይወትና በህዝብና በመንግስት ንብረት ላይ ያደረሱት ጉዳት በውል ባይገለጽም የክልሉ ማህበረሰብን ለድንጋጤና ለሽብር መዳረጉ አልቀረም። ራሱን የጋምቤላ ነጻ አውጪ ግንባር ብሎ የሚጠራው ጉትሉክም ፖል የሚመራው የሽብር ቡድን በተወካዮች ምክር ቤት ከህዋት ጋር በአሸባሪነት የተፈረጀው በቅርቡ መጠነ ሰፊ ጥቃትም እንደደረሰበት የሚነገርለት ኦነግ ሸኔ ከጋምቤላ መናገሻ ከተማ ከጋምቤላ ከተማ ውጪ የከፈቱት ጥቃት ዋነኛ ዓላማው የክልሉ የጸጥታ መዋቅርና ሶስት ሌሎችንም አካባቢዎችን ለመቆጣጠር ባደረጉት እንቅስቃሴ የጸጥታ ኃይሎችን የብልጽግና አመራሮችንና የታጠቁ የመንግስት ኃይሎችን የማጥቃት ኦፕሬሽን ነው ሲሉም የቡድኑ መሪ ጉትሌክ ፖል ባወጡት አጭር መግለጫም ተክሰዋል። እንደ ሽብር ቡድኑ መግለጫ በአሸባሪው ቡድኑ ታጣቂዎችና በጸጥታ ኃይሎች መካከል በሚደረገው የተኩስ ልውውጥ ሰላማዊ ዜጎች እንዳይጎዱ ለማድረግ ነዋሪዎች ከመኖሪያ ቤታቸው እንዳይወጡ እንመክራለን ሲሉ የአሸባሪው ቡድን በጋራ ባሰራጩት መግለጫቸው ላይ ለመጠቆም ሞክረዋል። ጋምቤላ ክልላዊ መስተዳደር መግለጫ የኦነግ ሸኔ ታጣቂ ቡድን ራሱን የጋምቤላ ነጻነት ግንባር ብሎ ከሚጠራው የሽብር ቡድን ጋር በጥምረት በጋምቤላ ከተማ ከፍተውት የነበረው ድንገተኛ የሽብር ጥቃት በጸጥታ ኃይሎችና በህዝቡ የተቀናጀ ግብረ መልስ አማካኝነት መክሸፉን አስታውቋል። የክልሉ ፕሬዝዳንት አቶ ኡሙድ ኡጁሉ ለዜና ሰዎች በሰጡት መግለጫ የጥፋት ቡድኑ አድርጎት በነበረው የሁከትና የዝርፊያ ጥረትም በክልሉ ናብ የፌደራል የጸጥታ ኃይሎች የተቀናጀ ጥረትም ከሽፏል ብለዋል። እስከ አሁን በጸጥታ ኃይሎች ላይ የደረሰው ጉዳትም በይፋ ባይገለጽም የሽብር ቡድኑ አባላት መርደምሰሳቸውን መማረካቸውም የተቀሩትም እየታደኑ መሆኑን ከጋምቤላ ከተማ የወጡ መረጃዎችም ይገልጻሉ። እንደ ርዕሰ መስተዳደሩ አቶ ኡሙድ ኡጁሉ ገለጻ የሽብር ቡድኑ ወደ ጋምቤላ ክልል ከተማ በደፍረትና በድንገት ያደረጉት ሰርጎ የመግባት ሙከራ በክልሉና በፌደራል የጸጥታ ኃይሎች የተቀናጀ ጥረትም ከሽፏል። በርካታ ያሸባሪ ቡድን ታጣቂዎችም ተደምሰዋል። ከተማችን በአሁን ወቅት አንጻራዊ ሰላም ሰፍኖባታል። የከተማችን ህዝብ ከጸጥታ ኃይሎች ጋር በመሆን ላበረከቱት የዜግነት ድርሻ በእጅጉ እናመሰግናለን ብለዋል። አሸባሪው የኦነግ ሸኔና የጋምቤላ ነጻ አውጪ ቡድን ርዝራጆችን ከጋምቤላ ከተማ ውስጥ ሙሉ በሙሉ የማጽዳት ኦፕሬሽን ተጠናክሮ እየተሰራ መሆኑን የገለጹት የክልሉ ርዕሰ መስተዳደር አቶ ኡሙድ ኡጁሉ ከጸጥታ ኃይሎች ውጪ በጋምቤላ ከተማ ውስጥ ላልተወሰነ ጊዜ ከምሽቱ 2 ሰዓት ጀምሮ መንቀሳቀስ እንደማይቻል፣ ህብረተሰቡም ጸጉረ ለውጦችንና እንግዳ የሆኑ እንቅስቃሴዎችን ለጸጥታ ኃይሎች በመጠቆም የበኩሉን የዜግነት ኃላፊውን እንዲወጣ ርዕሰ መስተዳድሩም ጥሪ አቅርበዋል። አሸባሪው ቡድን በሰላማዊ ዜጎች ላይ ያደረሰውን ጉዳት በጥልቅ ሐዘን የገለጹት ርዕሰ መስተዳድሩ የጋምቤላ ክልል በማንኛውም የሽብር ኃይል የማትንበረከክ መሆኗን የዛሬው አንጻራዊ ኦፕሬሽን ትልቅ ማረጋገጫና አስተማሪ ነው ብለውታል።
አሸባሪ ኦነግ ሸኔና ግብረ አበሩ የሆነው የጋምቤላ ነጻ አውጪ ግንባር በክልሉ ርዕሰ መስተዳድር የድፍረት ያሉት የሽብር ዘመቻውን እንዴት ለማካሄድ እንደወጠኑ ለጊዜው በይፋ ባይታወቅም ለአራት ሰዓታት በቆየው የሽብር እንቅስቃሴ የጋምቤላ መንግስታዊ ተቋማት የንግድ ዘርፎች መዘጋታቸው ነዋሪዎችም ለደነታቸው ሲባል ከቤታቸው ውጪ ላለመውጣት መገደዳቸው ታውቋል። ይህ የሽብር ሙከራ እንዴት ተካሄደ የሚለውን ጥያቄ በተመለከተም በጎረቤት ደቡብ ሱዳን ጁባ በሚገኘው የኢትዮጵያ ኤምባሲ የፐብሊክ ዲፕሎማሲ ጉዳይ ኃላፊ የሆኑት ተመስገን ተሻለ ለደቡብ ሱዳኑ አይ ራዲዮ በሰጡት አስተያየት ምንም ጥርጥር የለውም አንዳንድ ጸረ ሰላሞች የኢትዮጵያ ህዝብን ሰላም እንዲርቀው ለማድረግ አካባቢውን ለማተራመስ ጥረት ማድረጋቸው አይካድም። የጋምቤላ ከተማ በአሁን ወቅት ከነዋሪዎቿ ጋር የአንጻራዊ ሰላም ድባብ ሰፍኖባታል። ነዋሪዎቿም ሰላማዊ ህይወታቸውን እየመሩ ይገኛሉ ብለዋል። የጥፋት ኃይሎቹም የኦነግ ሸኔና የጋምቤላ ነጻ አውጪ ግንባርም ከኢትዮጵያ ውጪ የትኛው የጎረቤት አገራትም የሎጂስቲክ የሞራልና ወታደራዊ ቤዝ እንደሚሰጧቸው በይፋም ባይገለጽም ከጋምቤላ ክልል ጋር በድንበር በባህልና በስነልቦና የምትዋሰነው ከዚህ ቀደም በርካታ የጋምቤላ ክልል ህፃናት ታፍነው የተወሰዱባትም በወቅቱም ከኢትዮጵያ ጋር ብርቱ ፍጥጫ ውስጥ ገብታ የነበረችው የደቡብ ሱዳን የላይኛው ናይል ግዛት የማስታወቂያ ሹም የሆኑት ሉክ ሰኢድ አላህም ኢትዮጵያን ከደቡብ ሱዳን በሚያዋስነው ድንበር አካባቢም ከፍተኛ ወታደራዊ ግጭት መካሄዱን ተከትሎ በደቡብ ሱዳን በኩል አንጻራዊ ሰላም ሰፍኗል፣ የድንበር ኬላዎቻችን እንዲሁም በተረጋጋ ሁኔታ ላይ ይገኛሉ፣ በኢትዮጵያ በኩል ያለውን የጋምቤላ ክልል የጸጥታ ሁኔታን ሙዋፊትም ቀበሌ በኩል በቅርበትም እየተከታተልነው እንገኛለን ብለዋል። በርካታም ዜጎቿ በጋምቤላ የስደተኞች ካምፕ ውስጥ የሚገኙት ደቡብ ሱዳን ከጋምቤላ ወደ ደቡብ ሱዳን ድንበር የሚሻገሩ ማንኛውንም የሰዎችን እንቅስቃሴ በቅርበት እየተከታተለችው መሆኑን ጁባ ከተማ ላይ መግለጫ የሰጡት የደቡብ ሱዳኑ ከፍተኛ ባለስልጣን የጋምቤላ ሁኔታን በቅርበት እየተከታተልን እንገኛለን፣ ችግሮች በአስቸኳይ ሊወገዱ ይችላሉ ብለን ተስፋ እናደርጋለንም ብለዋል። አሸባሪው ኦነግ ሸኔና የጋምቤላ ነጻ አውጪ በትላንትናው ዕለት ባካሄዱት ድንገተኛ የጥፋትና የሽብር እንቅስቃሴ በሰው ህይወት ላይ በደረሰው ጉዳት ኦፊሴላዊ መረጃ ባይሰጥም ከጸጥታ ኃይሎች በኩል በትንሹ 10 መሞታቸውን ወደ 30 የሚጠጉ የሽብር ቡድኑ ታጣቂዎች የጋምቤላ ከተማ ለቀው ሳይወጡ በጸጥታ ኃይሎች የማያዳግም እርምጃ እንደተወሰደባቸው ብዛት ያላቸው መቁሰላቸውን መታሰራቸውን ከአካባቢው ወጡ ዘገባዎች እየገለጹ ይገኛሉ። አንድ ማንነታቸውን መግለጽ ያልፈለጉ የመንግስት ከፍተኛ ባለስልጣን ለመገናኛ ብዙሃን በሰጡት አስተያየት የጸጥታ ኃይሎችም ከአጎራባች ከተሞችም ወደ ጋምቤላ እንዲገቡና የጸጥታ ቁጥጥሩ በከፍተኛ ደረጃም ተጠናክሮ እንዲቀጥል እየተደረገ ይገኛል ብለዋል። ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው በኦነግ ሸኔና በግብረ አበሮቹ ላይ በኦሮሚያ ክልል ውስጥ ብርቱ ማጥቃት ማድረሳቸውን በሺህ የተቆጠሩ የታጣቂ ቡድኑ አባላት መደምሰሳቸውን በርካታዎችም ከነትጥቃቸው መማረካቸውን በገለጹበት ሰሞን ኦሮሚያ ላይ ግብዓተ መሬቱ እየተፈጸመ ነው የተባለው አሸባሪው ኦነግ ሸኔ አጎራባች ክልል ጋምቤላ ከተማን የመንግስት ተቋማትን ለመቆጣጠር የገዢው የብልጽግና ፓርቲ አባላትን ለመግደል የሚል የጥፋት ዘመቻ ከጋምቤላ ነጻ አውጪ ቡድን ጋር የማድረጋቸው እንቅስቃሴ የዜጎችን ደህንነት የመጠበቅ ህጋዊና ሞራላዊ ግዴታም የተጣለበት ገዢው የብልጽግና ፓርቲ ከፕሮፓጋንዳ ዘመቻ ወጣ ብሎ በእያንዳንዱ የደህንነትና የመረጃ ፍሰት ላይ ልዩ ትኩረት በማድረግ ተመሳሳይ ድንገተኛ ጥቃትና ወረራም እንዳይፈጠሩ የሚያስችል የተቀናጀ አሰራር መስራት እንዳለበት የጋምቤላው የአሸባሪዎች ጥቃትም ትልቅ ትምህርት ሰጪ መሆኑን በርካታዎችም ይመክራሉ። ለሂበር ራዲዮም ለተጠናከረው ታምሩ ገዳነኝ ቸርን ሰንብት መልካሙን ሁሉ ያሰማን።